አይ ቲንክ 1 ኪሎ ተኩል በሳምንት ነው ስቀንስ የነበር ለ8 9 ወር ሙሉ በጣም ብዙ ኮምፕሊኬሽንስ አሉ። ይሄ ቀላል ነገር አይደለም እንዳርሳየው ሆድ በሙሉ ይለውጣል ይለውጣል ማለት የሰው እጅ ስራ ነው እንግዲህ ፈተና ለማለት አልፈልግም ግን ከባድ ጊዜ ነበር ያ አንድ አመቱ ለስድስት ሳምንት ሙሉ ኢቭን ልጆቼን ማንሳት አልተፈቀደም። ኦፕሬሽኑ ከማድረጌ በፊት በደንብ አልገባኝም እንዴት ኃይለኛ እንደሆነ ይሄ ኦፕሬሽኑ። ያለፈው ሳምንት የኔ አንድ አመት አኒቨርሰሪ የዌት ሎስ ሰርጀሪ አኒቨርሰሪ ቪዲዮ አውጥቼ ነበር ዩቱብ ላይ እና ቲክቶክ ላይም እና ብዙ ጥያቄ ሰው ሲጠይቀኝ ነበር ስለዚህ ነገር ስለ ዌት ሎስ ሰርጀሪ እንዴት ነው የሚሰራ እንዴት ነው ሪኮቨሪው ሁሉ ነገር እንዴት ነበር ላንቺ እና አይ ቲንክ ብዙ ሰው ምን እንደሆነ ማቅም አሁን እዚህ ወስተርን ሀገሮች ዩሮፕም ቢሆን አሜሪካም obesity ውፍረት በጣም ትልቅ ችግር ነው and i think ብዙ ችግሩ ምግባችን ውስጥ ነው ሁሉ ነገር እዚህ processed ነው ሱፐርማርኬት ሄደን ነው መንገዛ ምንም fresh ነገር የለም so i think ሳናስብ ብዙ ሱካር እና ብዙ ፋት እንበላለን and ያ ይሄ ችግር ነው እና ትልቅ ችግር ነው እንደውም ብዙ በሽታዎች ያመጣል እና ሱካር በሽታ depression cancer ትሪገር ያረጋል ይሄ obesity ስለዚህ ለዚህ ነው weight loss surgery ቀስ በቀስ እያሳወቁ እዚህ ብዙ ሰው አቅም እዚህም ራሱ ግን ቀስ በቀስ ሰው እየተዋወቀው ያው ዶክተሮች ማድረግ እና ኦፕሬሽኑን ማድረግ ጀመሩ። ግን አንድ ነገር ለመናገር የምፈልገው ከማስረዳቴ በፊት ይሄ ኦፕሬሽን ችግሩን አይፈታም። አይ ቲንክ ለእኔ አመጋገቤ እንደ አዲክሽን ነበር ለኔ ሁሉ ነገር ምግብ ኮምፎርት ይሰጠኝ ነበር ስበላስካውን ድረስ ምንም አልተለወጠም እሱ እና ይሄን ኦፕሬሽን ይረዳል እንጂ ችግሩን አይፈታም እዚህ ነው ችግሩ ያለ ጮጋራውን ያሳነሳሉ ቆይ በኋላ አስረዳቸዋለሁ በደምብ ግን ጮጋራውን ያሳነሳሉ ግን ጮጋራ እንደ ባሉን ነው ተመልሶ ያድጋል ሶ ለአንድ አመት ይረዳል እንጂ ችግሩን አይፈታም እና ይሄ አንድ አመት ሰዓት ሰጠኝ ማይንዴን እና የማይንድሴቴን ለመለወጥ እንጂ ችግሬን እንደገና አልፈታም ሶ እሱን ለማለት ፈልጌ ነው። ዌት ሎስ ሰርጀሪ ሲባል አሁን ፎቶ ኢንተርኔት ላይ አግኝቼ ነበር ላሳያችሁ ሁለት አይነት አለ እዚህ ምርጫ ይሰጡኝ ድሮ ሞር ነበር ግን ያው ሰርጀሪ አዲስ ነው ገና እዚህም 10 አመት ነው እንደዚህ ያው የዛሬ 10 አመት ነው እንደዚህ ጀመሩት ስለዚህ ብዙ አይነት መንገዶች ኢሊሚኔት ተደረጉ ኮምፕሊኬሽንስ ስለነበራቸው እና ያው ከብዙ አመት በኋላ ሲመረመሩ ብዙ ችግር ስላገኙ አንዳንዶቹን አሁን ኦፕሬት አያደርጉም ግን ሁለት አይነት ምርጫ ሰጡኝ አንዱ ጋስትሪክ ስሊቭ ለጋስትሪክ ስሊቭ ይሄ ነው ይሄ ኖርማል ጮጋራ ነው እና ይሄ ነው ኦፕሬሽን የሚያደርጉት ስለዚህ ትልቅ ማለት ፓርት ከጮጋራውን ይቆርጣሉ ማለት ነው እና ይሄ ፓርት ይወጣል ይሄ ጋስትሪክ ስሊቭ ነበር ይሄን ምርጫ ሰጥተውኝ ያኔ እና የቱን ቆይ ሌላኛውን መጀመሪያ ላሳያችሁ እና የቱን እንደመረጥኩኝ ነግራችኋለሁ ይሄ ጋስትሪክ ባይፓስ ነው ይሄ ኖርማል ጮጋራ እና ይሄ ባይፓስ ከዚህ ኢንተስተንስ ቆይ መጀመሪያ እዚህ ላስረዳችሁ ይሄ ጮጋራውን ከዚህ ትንሽ እንቁላል የሚመስል ማለት ትልቅነቱ ይቆርጡና ከዚህ ኢንተስተንስ ቆርጦ እዛ ላይ ያደርጋሉ ማለት ስቲች ያደርጋሉ ስለዚህ ይሄ እዚህ የተቆረጠውን መልሶ እዛ ጋር አታች ያደርጋሉ እና ይሄ ጮጋራ አወጣም ከሰውነት እንዳለ ሰውነት ውስጥ ገና ማለት ይቀመጣል and ያው ሁለቱም እንግዲህ በጣም ከባድ ኦፕሬሽን ነው እና ዶክተሮች አስረድተውኝ የቱን ነው የምትፈልጊ ጋስትሪክ ስሊቭ የመጀመሪያው ማለት ይሰራል ለእኔ ብዙ ነገር ነው የሚታየው እንግዲህ ላይፍ ስታይል የኔ ላይፍ ስታይል ልጅ ወልጃለሁ ሞር ልጅ አልፈልግም ብያቸው እኔ ከዚህም በኋላ ጨርሻለሁ ኪሎ የሚያስጨምረኝ ሪዝን የለም ተባብለን ኦኬ እንደሱ ከሆነ ጋስትሪክ ባይፓስ ሁለተኛውን
ውሰጂ ተባልኩኝ። ለምን በጋስትሪክ ስሊቭ ሞስሊ ገና ልጅ የሚወልዱ እና ያው ዌይት ጌይን እና ኪሎ የሚያስጨምር ነገር ካለ ጋስትሪክ ስሊቭ ውሰዱ ይባላል። ለምን ብዙ ጊዜ ስሊቭ የወሰዱት ሰዎች ከትንሽ ጊዜ በኋላ መጨመራቸው አይቀርም ያውቃሉ ዶክተሮችም። ከዛ ከጨመሩ ተመልሶ ጋስትሪክ ባይፓስ ማድረግ ይችላሉ። ስለዚህ ሁለተኛ ኦፕሬሽን ያደርጋሉ ማለት ነው። ግን የሚያስጨምር ነገር ከሌለ ወዲያው ጋስትሪክ ባይፓስ ውሰጂ ነው። ሁለቱም ከባድ ኦፕሬሽን ነው። ለምን ሁለቴ ታረጊያለሽ ተብዬ ጋስትሪክ ባይፓስ ውሰጂ ወይም አርጊ ተብዬ ነው። ሶ ይሄ ነው ሁለተኛው ይሄን ነው ያደረጉት። ግን እቺ እንቁላል የምትመስለው ጨጓራ መጀመሪያ ላይ እንግዲህ በጣም ትንሽ ናት፣ ግን አሁን ከአንድ ዓመት በኋላ ቀስ በቀስ ታድጋለች እና እሱን ነው ኮንትሮል ማድረግ ያለብኝ። አሁን እነሱ የሚሉት የመጀመሪያ ዓመት 80% ኦፕሬሽኑ ነው፣ 20% አንቺ ነች የምትሰሪ፣ የአንቺ ኤፈርት ነው። ግን ከአንድ ዓመት በኋላ ይገላበጣል። አንቺ ነች 80% ስራውን የምትሰሪ፣ 20% ኦፕሬሽኑ ብቻ ነው። መጀመሪያ 5 ቀን ከኦፕሬሽን በኋላ ሊኩዊድ ብቻ ነው መብላት የቻልኩኝ። ከፈለጋችሁ ይሄም ተመልሳችሁ ፍሎጌ ውስጥ ማየት ትችላላችሁ። ብዙውን ፍሎግ አድርጌ ያለው እና ቪዲዮ ላይ አሳይቻለሁ። ስለዚህ ሊኩዊድ የተፈጨ ነገር ብቻ ወይንም ውሃ የሆነ ነገር ብቻ ነበር የተፈቀደልኝ። ከአምስት ቀን በኋላ ደግሞ ቀስ በቀስ ኖርማል ምግብ መብላት መሞከር ቻልኩኝ። ሶ አሁን አንድ ዓመት ሆነኝ። ሪኮቨሪ ብዙ ሰው ስለ ሪኮቨሪ ጥያቄ ሲጠይቀኝ ነበር፣ እንዴት ነበር ያማል ምን ምን። ኦኬ ይሄ የምናገረው እንግዲህ የኔ ኤክስፒሪየንስ ነው። የኔ ኤክስፒሪየንስ ጥሩ ነው፣ ቴንክ ጋድ እንኳንም ጥሩ ሆነ። ግን ብዙ ሰው ላይ በደንብ ማለት ሰውነት በደንብ አዳፕት ማድረግ ሳይችል አይቻለሁ እና በጣም ብዙ ኮምፕሊኬሽንስ አሉ። ይሄ ቀላል ነገር አይደለም። እንዳርሳየው ሆድ በሙሉ ይለወጣል ማለት የሰው እጅ ስራ ነው እንግዲህ እና ሰውነት እንዴት አዳፕት እንደሚያደርግ አይታወቅም። እሱ ዲስክሌመር ነው። አሁን የኔን የራሴ ያየሁትን ፈተና ለማለት አልፈልግም፣ ግን ከባድ ጊዜ ነበር ያ አንድ አመቱ። እንዳልኩኝ የመጀመሪያ 5 ቀን ሊኩዊድ ነው ሁሉ ነገር የበላሁት። ከኦፕሬሽኑ ስወጣ የዛሬ አመት ያኔ ብቻ ነው የመጀመሪያ ቀን ነው በጣም ያስቸገረኝ። ህመም አይባልም አቅለሸለሸኝ አይባልም very weird እንዴት አድርጌ እንደማስረዳ አላውቅም። እኔም ራሴ አልገባኝም ምን ፊሊንጉ እንደሆነ። በዛ ላይ መድኃኒት ተሰጥቶኝ እና messiness መድኃኒቱ ሁሉ it's just bad። ኖርማሊ እዛ አንድ ቀን ማደር ያስፈልጋል ሆስፒታል ውስጥ፣ ግን እኔ አላደርኩም። ማለት የመጣሁበት ቀን ኦፕሬሽን የተደረግኩበት ቀን ወዲያው ቤት ተመለስኩኝ እና ጤናማ ስለሆንኩኝ ሌላ ነገር ምንም አልነበር። ኦፕሬሽኑ ሁሉ ነገር ጥሩ ነበር። ሰው ወደ ቤት ላኩኝ እና መድኃኒት ሰጥቶኝ የፔን ኪለር ሁሉ ተሰጥቶኝ፣ ግን ፔን ኪለር መውሰድ አሁንም አልወድም፣ ያኔም አልወደድኩም። ስለዚህ አልወሰድኩም። የሚቀጥለው ቀን እስካሁን ደክሞኝ ነበር ብዙ እንቅልፍተኛው፣ ግን ህመሙ ቀንሶ ነበር እና በሁለተኛው ቀን ማለት ሶስተኛ ቀን ልበል ያ ወደ ኖርማል ተመለስኩ። እንደ ወክ ማድረግ ዝም ብዬ የፈለግኩትን መስራት ቻልኩኝ። እኔ እንግዲህ ብዙ የሚታመሙም አሉ። ያው 6 ዊክስ ለስድስት ሳምንት ሙሉ ኢቨን ልጆቼን ማንሳት አልተፈቀደም፣ ስለዚህ አልቻልኩም። ብዙ ወክ ማድረግ ግዴታ ነው። ወዲያው ከኦፕሬሽን ሲወጣ ወክ መደረግ አለበት። ይሄ አነስቴሲክ መድኃኒቱ ማደንዘዣው ከሰውነት አያወጣም፣ ያለበለዚያ ወክ መደረግ ሙቭመንት ያስፈልጋል። ከዛ ያው ከሶስተኛ ቀን በኋላ ቀስ በቀስ ወደ ኖርማል ኑሮዬ መመለስ ጀመርኩኝ። በሱ ቀላል ነበር ማለት እችላለሁ። ግን ያው አይ ቲንክ ኦፕሬሽኑ ከማድረጌ በፊት በደንብ አልገባኝም እንዴት ኃይለኛ እንደሆነ ይሄ ኦፕሬሽኑ ሰውነት ላይ ሳይሆን ሜንታል ላይ